አሁን ኤክስሬ ማለት አንድ ነገር ማየት ነው ሰው እሳት ሆኖ ለምን ይላችሁ እሳት እኔ እናቴ ወር ተመልሼ መገባት ነው የተመኘው ተመልሼ ምን ነው በገባው ትችዳ ቆይ ለልጅ ስኮርት ጎማ አነሰው ስኮርት ጎማ አነሰውና ነው አሁን ጌም ፈረስ ገለመሌ እንዴ ምን ያረጋለት ምን ያርገው ነው በግድ መፈንከት አለብኝ ለማደረግ የሆነ ነገር ለማደረግ እኔ ሳድግ በእናቴ ጥለት ጋሪ ሰርቼ የሰፈር ቦኑን እንደዚህ 7 8 ዞሬ ሽምብራ ከተገኘ ሽምብራ ባቄላ ከተገኘ ባቄም አረጌ ወይን አረጌ ለጣግዳሚ ላይ ልጅ እንደዚህ ነው እኔ በኮባ ሽጉጥ ሰርቼ ታታታታታ አለቅ ልጅነት እንደዚህ ነው አስተዳደጋችሁ ወለድ እንዳትል ቋንቋ ራሱ ተፈትልከዋል ቋንቋ አንተ እርግጠኛ ነኝ ሲመሽ ነው እኮ እዚህ አምሽተን እንስራ ስትል እኔ መች ገባኝ ለካ እስኪተኝ ነው ዩኒቨርሲቲ እየኖርክ የኔ ቦስ ለካ ዩኒቨርሲቲ ግቢ ውስጥ ነው የምትኖረው በእኔ ነው እኮ ነው የሚያዙት ምን እንደዚህ ያይተው please sir can you help french ማለት ጋር bonjour ዛጋኛው ተረብዛ ላይ እንዴ ምን ሲያንከሸክል እንደወሰደኝ አላቀ እንዴ በሜኑ እንደዚህ በሸተተ ያቻሪፍ ናት ያቺ ምንድነው የሚበሏት ምናም ብለመጠይ የለ እኔ ላጨበጭ ስል ጄን ያዙኝ እንዴ ሸም ይሁን ሸም አሉ እሺ እኔ ለሸምም ግን እነሱ አንተ ያውቁም ሳውቁ አካባቢያቸው ካለ ሳይው የሚያልፉት ነገር ተቀስ ዳሌ ዳሌ ኤክስሬ አስፈልጎማ ስላይ ነብራን ግርምሽ ድረስ እሺ በግርምሽ አስደነገጥከኝ እኮ እኔ ልደንግጥ በግርምሽ ግር በግርምዬ ብዬሽ እግዚአብሔር ይስጥልኝ ውለዱ ክበዱ ከማን ጋር ከግርምሽ ጋር ወንድም እኮ ነው ይውለድ ይክበድ ከደረሰ ማን ነው ደረሰ ስራ የለሽም እንዴ አንቺ ስራ የለሽ 10 ብር ሰጠው ብለሽ እኔ አንቺ 70 ዘር ማውቅ አለብኝ አንዴ ቡልቱሽን ዝግልኝ አንድ ጊዜ ስላይ ነብራን ሰፈራችንን ለመድከው አሌላኛው ሪ በከንቱ ብየዋለሁ ምን ይሄው ጮሃለሁ ምንም አይዞ ቆጣ ቆጣ ካላል ክራብን ታስተካክሳለ ወደ ስራው ትመለሱ ደንበኞቹ እንዳያመልጡት ስላይ ነብራን ነጠላውን ሰብስብ ያዋራታውኝብን ነጠላሽን ሰብስቢ ነጠላውን ሰብስቢ አዋራ ያቡንንሽብን ነው ሲሉሽ አቅመ ደካማ ሴትዮ አትሰሚም እቺ ቋንተ ታያለህ እንዴ ባይ ከናንተ ቤት አይን ይጣፋል ይቅርታ በጣም ይሄው ለማንኛውም ዛሬስ ረጋ በል እንጂ ልመናና ቁጣ ረሃብና ቁንጣን አብሮ አይሄዱ አሁን ብር እንጂ ምክራ ያስፈልገኝም እርሶ ደሞ ቁንጣን ያቃሉ ለመሆኑ ለመናና ቁጣ ራብና ቁንጣን ኩላን ሲያወሩ የጠብቁ በርማን ቆቀ ተጀመረ እኩ ሂጂ ምንሻኒ ሂጂ ምንቀራፊ ነገር አትጥስ ለማይ ሳይጸዳዳ አብ ትራብ ግለሰብ መሆን አለበት ይሄ ሙያ ነው ለዳ አይመጣም ሰብተናል መጣን ንብረት ያሸሸ ራሽ ሁለት ምን እንታዘዝ ህዝብና ቤት ቆጠራ ነበር የመጣ ነው ነው በልታችሁ ነው የመጣችሁት እሺ አባተስ በህይወታል ሰዓት ቆጥሮ ነው የምታስተዳድሩን ማለት ነው ሞት አልቆየ እሺ አግብቻለሁ ብለኝ ነበር ባለቤት ሴት አለ ጥራልኛለ ሞታለች አትደንቁ እኔም ተጽናንቻለሁ ቆየች እንሽ 5 አመት ሆናት ምን ይደረጋል እንግዲህ እሱ አይሞላበት አይጎልበት
ቢተውልንስ ምን ነበረበት ግን? አው እሺ ልጅስ ነበራችሁ? ልጅ አንድ ጊዜ ቤቱን ቁጣው ማጥፋት ይያ ፋራ ሌባ ጎማ ከቢ ነ 7 ሚሊዮን ሰው አለ ወንድሜ እዚህ ጋር አሁን አንቺ ነው እንዳንድ ማስቆጠረው ጠብቂ 7 ሚሊዮን 8 ሚሊዮን